ሰላም ጤና ይስጥልን እንደምን ቆያችሁ ውድ እህቶቼ ወንድሞቼ በእያላችሁበት እግዚአብሔር ሰላም እና ፍቅር ይብዛላችሁ እንደምን ቆያችሁ እንደምን ከረማችሁ አሜን ያምላካችን የሉል እግዚአብሔር ስሙ የተመሰገነና የተከበረ ይሁን ሰሞኑን እንግዲህ በተለያየ ሀገራችን ላይ በተፈጸመው በአንዳንድ ክስተቶች በኢንተርኔት መቋረጥ ምክንያት ያው ለብዙ ቀናት ሚዲያ ላይ አልተገናኘንም ነገር ግን ሚዲያው ላይ ባንገናኝም ከሚዲያ ጀርባ መስራት ያለብንን ነገሮች በመስራት ላይ ነው የቆየነው በዚህም መሰረት ከዚህ ፊት ሚዲያ ላይ ፌስቡክ ላይ ያንዲት እናት ሁለት ግድግዳ በፈረሰበት ቤት ውስጥ እንደሚኖሩና በሁለት ግድግዳ ቤት እየኖሩ እንደሆነ ፌስቡክ ላይ ለቅቄ ነበር በዛም መሰረት ብዙ ሰዎች በተለይ ከአዲስ አበባ ታም ብዙ ሰው ደውለውልኝ ይሄን ቤት መስራት እንደሚቻልና ማሳደስ እንደሚቻል ገልጸውልኝ ነበር ይሄን በገለጹልኝ በማግስቱ ምናምን ያው ሀገራችን ላይ በነበረው ሁኔታ ሳይሳካ ቀርቷል ሆኖም ግን ወደ ኋላ ሳናስቀር ቤታቸውን በአማረ ሁኔታ ሰርተን ጨርሰን በሞቀ ቤት ውስጥ ነው የሚገኙትና እንደው እናንተም ማየታችሁት እንድትደሰቱ ቪዲዮውን ከዚህ በኋላ እንደሚከተለው አቀርብላችኋለሁ በዛ መሰረት ቪዲዮውን ተመልከቱት እንዴት መጀመሪያ እንዴት እንደነበረ ከዛ እንዴት ስንሰራም በምን አይነት መንገድ ስንሰራ እንደቆየን ከተሰራም በኋላ በምን አይነት ሁኔታ ላይ እንደደረሰ የሚያሳይ ቪዲዮ ነው እዩትና እንግዲህ ለወደፊትም ቢሆን በዚህ መንገድ ለወገኖች የምንደርስበትን መንገድ እንፈጥራለን በተለያየ ገንዘብ መርዳት የምትችሉ በገንዘባችሁ ከታችሁ በእውቀት በጉልበታችሁም የምትራዱበትን መንገድ እየፈጠርን ብዙ መስራት እንችላለን እና ለዛሬ ይህን ቪዲዮ እንድትከታተሉ እጋብዛለሁ የዩቱብ ቻናሌ ተከታይ ያልሆናችሁ ደግሞ ሰብስክራይብ በማድረግ የቻናሌ ቤተሰብ ሁኑ መልካሙን ሁሉ ተመኘውላችሁ ቪዲዮን አይታችሁ ስጨርሱ ከወደዳችሁት መልካም ነው ካላችሁ ለሌላውም ማነሳሻና አርአያ ይሆን ዘንድ ሼር በማድረግ ድጋፋችሁን እንድታሳዩ በዚሁ ጠይቃለሁ ይሄን ነገርና ሌሎችን ቤት ለቤት ለማደርጋቸው እርዳታዎች ከጎኔ ለሆናችሁ በተለይ ያለም የምትኖሩ እህቶቼ ወንድሞቼ በያላችሁበት ምስጋና ይድረስ ለወደፊትም እርዳታ የምትችሉ ከጎን የሆናችሁ በየቤት ለቤት አቅመ ደካሞችን ወቅታዊ ችግራቸውን ዘላቂ መፍትሄ የሚፈልጉትን በዘላቂ መፍትሄ ወቅታዊ መፍትሄ የሚፈልጉትንም እንደዚሁ ደግሞ በወቅታዊ መፍትሄ የምንረዳበትን እንቅስቃሴ እንድትረዱኝ በዚህ አጋጣሚ እጠይቃለሁ ለረዳችሁኝ ደግሞ ከልብ አመሰግናለሁ ስራችን ይቀጥላል የጅማሬ ነው ወደ ማህበር አድጓል አሁን ማህበር ተመስርቷል ይህን ስራ በየከተማው የሚሰራ የተዋህዶ ልጆችን ከወደቁበት የሚያነሳ በጎ አድራጎት ማህበር መስርተናል ያ ማህበር የተለያዩ ሰዎች አሉበት በሙያ የህክምና ባለሙያዎች መምህራን እንዲሁም ደግሞ ግንበኞች ቤስን ሰራ ግንበኛ በነፃ የሚያገለግልበትን የተለያየ ሙያ ውስጥ ያሉ ሰዎች በሙያቸው የሚያገለግሉበት ማህበር መስርተናል እና ያን ማህበር በቅርቡ ሰፋ አድርገን ባለሀብቶች በሀብታቸው ሙያተኞች በሙያቸው እውቀት ያላቸው በእውቀታቸው የሚያገለግሉበትን ሰፋ አድርገን እንደ ከተማው ነዳያንን ጾም በማስፈታትና በተለያየ ስራ ውስጥ የሚሳተፍ በጎ ፈቃደኛ ወጣቶችን ትላልቅ አረጋውያን ሁሉንም የሚያሳተፍ ማህበር መስርተናል በቅርቡ ሰፋ እናደርገዋለን እና ያን ማህበር
እንድትረዱ በማህበር ነው አሁን እየተንቀሳቀስን ያለ ነው እና ይህን ቪዲዮ አይታችሁ ከተደሰታችሁ ይህን ማህበር እንድትረዱ። በዚህ አጋጣሚ ይህን ስራ ስሰራ በጉልበታቸው እንዲሁም ደግሞ በወጪም ደረጃ ተሳትፈው ያገለገሉ ማህበረ የወስታሲዮስ የሚባሉ የወጣቶች ዩኒቨርሲቲና የኮሌጅ ተማሪዎች ከልብ አመሰግናለሁ። እነሱ ናቸው በአብዛኛውን በጉልበት ስራ ላይ ሙሉ ለሙሉ የሰሩት። እንዲሁም ደግሞ ብሎኬት በመቻልም የተለያዩ ወጪዎችን በመቻል ያገለገሉት እነሱ ናቸው እና እንደነሱ ያሉ ማህበራት በዚህ ሰዓት ያስፈልጋሉ። ወጣቶች ናቸው አብዛኞቻችሁ። የሆነ ሆኖ በይበልጥ ደግሞ ከቪዲዮ ላይ አይታችሁ ትረኩበታላችሁ እያስባለሁ። እግዚአብሔር ሰላምና ፍቅር ይብዛላችሁ። ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁትም በሃይማኖት ጽኑ። ምስጋናም ይብዛላችሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላሲስ ሰዎች ምዕራፍ 2 ቁጥር 7። ጽኑ በሃይማኖት፣ ጽኑ በምግባር፣ ጽኑ በሃይማኖት፣ ጽኑ በምግባር። ባንዲቷ ሃይማኖት እንተባበር፣ ባንዲቷ ሃይማኖት እንተባበር፣ ባንዲቷ ሃይማኖት እንተባበር፣ ባንዲቷ ሃይማኖት እንተባበር። ጽኑ በሃይማኖት፣ ጽኑ በምግባር፣ ጽኑ በምግባር። ባንዲቷ ሃይማኖት እንተባበር፣ ባንዲቷ ሃይማኖት እንተባበር፣ ባንዲቷ ሃይማኖት እንተባበር፣ ባንዲቷ ሃይማኖት እንተባበር። ባንዲቷ ሃይማኖት እንተባበር፣ ባንዲቷ ሃይማኖት እንተባበር፣
ያነሱ የሚራራን ሲፈርድ ብዙ በቀሌ
የሱነ አይደለም ያንቺ በዘካ ማጥረሽ በጸሎት በርቺ ኢትዮጵያ ሰላምሽ ይብዛ ተጠረ በእግዚአብሔር ታዛ አገሬ ሰላምሽ ይብዛ ተጠረ በእግዚአብሔር ታዛ አትለይቱ የባላታ ያውኒ ዘርጋ እጅ ከሰማ ኢትዮጵያ ሰላምሽ ይብዛ ተጠረ እግዚአብሔር ታዛ አገሬ ሰላምሽ ይብዛ ተጠረ እግዚአብሔር ታዛ የውጣውረ የጉስቁልና ወእግዚአብሔር መከራ ማብቂያ ሰላም ይሁን ሲ ይሆናል ሰላም ያሳየሹ ፍቅር አይረሳ ሰላምሽ ይብዛ ተጠረ በእግዚአብሔር ታዛ አገሬ ሰላምሽ ይብዛ